ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ ማቀርብላችሁ ኤግፕላንት ሰላጣ ነው። በጣም ተወዱታላችሁ። ምርጥና አሪፍ ነው። አሪፍ ሰላጣ ነው። ሰርታችሁ ተመገቡ። ምን እንደሚያስፈልገኝ እዚህ ጋር ያሉ ነገሮች አሉ ገልጻለሁ። ከዛ ስራውን አብረን እናያለን። እሺ እዚህ ጋር ያሉኝ ነገሮች ገልጻለሁ። ምን እንዳሉኝ እዚህ ጋር ኦሊቭ ኦይል አለኝ። ዘይት ስትጠቀሙ ጥሩ ዘይት ኳሊቲ ዘይት ተጠቀሙ። እዚህ ጋር የሎሚ ውሃ አለኝ። እዚህ ጋር የተቀቀለ እንቁላል አለኝ። እዚህ ጋር ቲማቲም ፍሬሽ ቲማቲም፣ እዚህ ጋር ካሮት አለ የፈቀፈኩት፣ እዚህ ጋር ኪያር ወይም ኩከምበር አለ፣ እዚህ ጋር የሰላጣ ቅጠል አለ ወይም ሌቶስ አለኝ። እዚህ ጋር ደግሞ ሽንኩርት አለኝ። እዚህ ጋር ደግሞ ኤግፕላንት አለኝ። የፈልጋችሁትን ቬጂቴብል መጠቀም ትችላላችሁ። እኔ ለዛሬ ይሄ ነው። በጣም አሪፍ ነው። ተወዱታላችሁ። አሪፍ ሰላጣ ነው። ወደ አሰራሩ እንሄዳለን። እሺ ስለ ኤግፕላንት እነግራችኋለሁ። እዚህ ጋር ኤግፕላንት አለ። ምን አድርጌዋለሁ? እንደዚህ በስላይስ አድርጌ በደንብ ቆርጬው ጠብሼዋለሁ። በዘይትና በጨውና በጥቁር ቅመም ጠብሼዋለሁ። ምርጥ አድርጌ ይሄው እንደዚህ ሆኗል። ኤግፕላንት ሰላጣ ነው የምሰራላችሁ ብያለሁ። ስትጠብሱት ልክ እንደዚህ አሪፍ ይሆናል። በዘይት በጥቁር ቅመምና በጨው ጠብሼዋለሁ። ቀጣውን አብረን እናያለን። እሺ ሳህን ታዘጋጃላችሁ። ከዛ ሳህኑ ላይ ሰላጣችሁ ቅጠላችሁን ሌቶሳችሁን እንደዚህ ትዘረጉታላችሁ። ሁሉንም እላዩ ላይ ነው የምናደርገው ማለት ነው። እንደዚህ እናደርጋለን። በቃ እናለብሰዋለን። ሌየር እናለብሰዋለን። ሁሉንም እናደርጋለን። ከዛ ካሮታችን አድርገናል። ኩከምበር ወይም ኪያራችንን እሱንም እንደዚህ እናስቀምጣለን። ስታስቀምጡ እንደ ዲዛይን አድርጋችሁ ብታስቀምጡት ደስ ይላል ማለት ነው። ለአይን ደስ እንደሚል አድርጋችሁ አስቀምጡ ብዙ ጊዜ ስትሰሩ። ከዛኔ እንዲህ እናስተካክላለን። ከዛ ሽንኩርታችንን ስላይስ የቆረጣችሁትን ስላይስ ነው ማድረግ ያለባችሁ። ለምን እንደዚህ ያደርጋችሁ ታስቀምጡታላችሁ። በቃ ይሄ ሰላጣ ሌየር ነው የሚደረገው። በቃ መደበላለቅ የለም። እንደዚህ አርጋችሁ ታስቀምጡታላችሁ። ሁሉን ቲማቲማችንን እናስቀምጣለን። እንደዚህ ከላይ እናስቀምጣለን። ከዛ ጨው እንጨምራለን። እንደዚህ ከላዩ ላይ እናረጋለን ጨው። ከዛ ጥቁር ቅመም እንጨምራለን። ከዛ ምን እናደርጋለን? የሎሚ ውሃችንን እናፈሳለን እላዩ ላይ። ስታፈሱ እንዲያርጋችሁ አፈሱ ሁሉም ላይ እንዲዳረስ። ከዛ ኦሊቭ ኦይል እንጨምራለን። ኦሊቭ ኦይል ስትጠቀሙ ልነግራችኋለሁ። ብዙ የተለያየ ኦሊቭ ስላለ አንብባችሁ ጥሩ ኦሊቭ ኦይል ተጠቀሙ። ለሰላጣ፣ ለሳንድዊች፣ ለምግብ የሚሆኑ ቆንጆ ኦሊቭ ኦይል ተጠቀሙ። ከዛ ምን እናደርጋለን? ኤግፕላንታችንን ደግሞ ጠብሼዋለሁ በጨው በጥቁር ቅመም በዘይት ስለተጠበሰ በጣም ነው የሚጣፍጠው። ይሄንን እንደረድራለን እንደዚህ በቃ ከላይ ነው የምናስቀምጣቸው። ከዛ ከሁሉም እየያዝን በሹካን መገባለን ማለት ነው። ለሌላ ሰው መቀነስ መስጠት ከፈለግን ከሁሉም በሹካና በማንኪያ እየቀነስን እናያይዛለን። ይሄን ደግሞ እንደ ጌጥ እንደዚህ ታስቀምጡታላችሁ። እንቁላላችሁን እንዴት ታረጉታላችሁ ማለት ነው። ከዛ በቃ እንዴ እናደርጋለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ ኤግፕላንት ሰላጣይ እንደዚህ አምሯል። ከፈለጋችሁ ቃሪያ እንደዚህ ማድረግ ትችላላችሁ። ተፈለጋችሁ ማስቀመጥ ትችላላችሁ። ከዛ ይሄንን ከፈለጋችሁ መጨመር ትችላላችሁ። ካልፈለጋችሁም መተው ትችላላችሁ ቃሪያውን። የዛሬ ኤግፕላንት ሰላጣይ ሲምፕል እና ቀላል በጣም ኢዚ በጣም ቴስቲ የሆነ ነው። ከፈለጋችሁ ይሄንን ሳንድዊች አድርጋችሁ ራሱ መመገብ ትችላላችሁ። በጣም አሪፍ ነበር። በጣም ሲምፕል ሄልዚ የሆነ ነው። ስሩና ተመገቡ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር። ቪዲዮውን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሁሉ ጊዜ ሳላመሰግናችሁ አላልፍም። በሌላ ስራ እስከምንገናኝ ስሩና ተመገቡ፣ ሞክሩት። ይሄ ነበር የዛሬ ቪዲዮ። ቻው።